እኛ ያለንበት ምድር ወይስ ሌላ ፕላኔት? ምድራችን በውብ ተፈጥሮ የተሞላች ድንቅ ፕላኔት ነች። ታዲያ ለዛሬ ምድራችን ላይ የሚገኙና መኖራቸውን እንኳን የሚያጠራጥሩ በጣም ውብና አስደናቂ ቦታዎችን ነው። ምናልባት እነዚህ ተአምረኛ ቦታዎች በቃላት መግለጽ ቢከብድም የተቻለኝን ላሳያችሁ ሞክራለሁ። ከዛ በፊት ግን ለቻናላችን አዲስ ከሆናችሁ ሰብስክራይብ በማድረግ ቪዲዮአችንን እንጀምር። አስረኛ ፓሙካካል። ይቺ በማዕድንና በሙቀታማ ውሃዎቿ የምትታወቅ በምዕራብ ቱርክ የምትገኝ ውብ ቦታ ናት። እነዚህ በሰዎች እጅ ተስተካክሎ የተቀመጡ የሚመስሉት ነጫጭ ርከኖችና ጥርት ካሉት ሞቃታማ ውሃዎቿ ጋር ተደምሮ ምድር ላይ የተዘረጋ ጥርት ያለ ሰማይ ያስመስሎታል። ፓሙካካል በአመት ከሁለት ሚሊዮን በላይ ጎብኚዎች በማስተናገድ የቱርክ በጣም ከፍተኛ የጎብኚዎች መስህብ ነው። ዘጠነኛ ቶያማቢ ጃፓን። ምናልባት ዓለማችን ላይ ካሉ ቦታዎች ውስጥ የመጎብኘት እድል ቢሰጡት ይህንን ድንቅ ቦታ ማካተቱትን እርግጠኛ ይሁኑ። ቶያማቢ በጃፓን በሆንክ ክልል ውስጥ በሰሜናዊ ጃፓን ዳርቻ ላይ የሚገኝ ባህር። ታዲያ ምን የተለየ ነገር አለው አትሉ? ይህን ታምረኛ ባህር ለየት የሚያደርገው በውስጥ የሚገኙት ፍላይ ስኩዊድ የተባሉት የሚያበሩ አሳዎች ስህን ከሰውነታቸው የሚያንጸባርቀው መብራት ጨለም ሲል ለባህሩ የተለየ ውበትና ድምቀት ይሰጡታል። ይህም ምድራችን ውብ ቦታዎች ውስጥ አንዱ ያደርገዋል። ስምንተኛ ሪዮ ቲንቶ ወይም ቀይ ወንዝ። ቀይ ውሃ ወይም ቀይ ወንዝ አይተው ያውቃሉ? እንግዲያውስ ይህን አስገራሚ ቀይ ወንዝ ላስተዋውቃችሁ። ሪዮ ቲንቶ ማለት ቀይ ወንዝ ማለት ሲሆን በደቡብ ምዕራብ ስፔን ውስጥ የሚገኝ ወንዝ ነው። የሪዮ ቲንቶ ወንዝ በኬሚካል የተሞላ ቀይና ብርቱካናማ ቀለም ያለው እጅግ በጣም አሲዳማና እጅግ በጣም ከፍተኛ የሆነ ብረት ማዕድን ያለው ወንዝ ሲሆን ይህም ለወንዙ ከፍተኛ የሆነ ውበትና ቀለም ሰጥቶታል። ይህ ወንዝ አሲዳማና የብዙ ባክቴሪያዎች መገኛ ስለሆነ የዚህን ወንዝ ውበትና ቀለም እያዩ ከማድነቅ ውጪ ውስጥ መግባትም ሆነ ውሃውን መንካት አደጋው የከፋ ነው። ሰባተኛ ሳላር ዲ ኢዩኒ። ሳላር ዲ ኢዩኒ በዓለም ላይ ትልቁ የጨው ግግር ሲሆን ከ10000 ኪሎ ሜትር ካሬ በላይ ቦታ ይይዛል። ይህም ቦታ በደቡብ ምዕራብ ቦሊቪያ ውስጥ 11995 ጫማ ከፍታ ላይ ይገኛል። ይህ ምድር ላይ ተንጣሎ የተቀመጠ ተፈጥሯዊ መስታወት ሲሆን ይህም የመሬት ድንቅ የተፈጥሮ አቀማመጦች ውስጥ አንዱ ነው። ይህ በ11 ቢሊዮን ቶን ጨው ተሸፍኖ የተዘረጋው ለጥ ያለ መሬት ፀሐይ ብርሃኗን በምታንጸባርቅበት ወቅት ቦታው ላይ የተለየ ታምር ይፈጠራል። በየዓመቱ በሺዎች የሚቆጠሩ ጎብኚዎችን ቀልብ ይገዛል። ስድስተኛ ራባት ላክ ወይም ሩዙ ሐይቅ። ምናልባት የውሃን ቀለም ብጠይቃችሁ ትክክለኛ የቀለሙን አይነት ላትነግሩኝ ትችላላችሁ። ለጊዜው እሱን እንተወና ለአሁኑ ግን ሩዝ ውሃ ላስተዋውቃችሁ። ይህ የምትመለከቱት ሐይቅ እዚሁ አህጉራችን በሰሜን ምዕራብ አፍሪካ የምትገኘው የሴኔጋል ሐይቅ ሲሆን ቀለሙም እንደ ሌሎች ሐይቆች ሳይሆን ሙሉ በሙሉ ሩዝ ነው። ለሐይቁ ልዩ ቀለም የሚሰጠው ዱናሊያላ ሳሊና የተባለ ባክቴሪያ በውስጡ ስለያዘ ነው። ይህም ለሰው ልጆች ምንም አይነት ጉዳት የለውም እና እዚህ ሮዝ በሐይቁ ውስጥ መዋኘት ይቻላል። እዚህ ሐይቅ ውስጥ ከፍተኛ የጨው ይዘት ስላለው የባህር ፍጥረታት ለመኖር ስለማይችሉ በዋናነት የቱሪስት ቦታና ለጨው ምርት ሆኖ ያገለግላል። ሪትባ ሐይቅ በዓለም ላይ ብቸኛው ሮዙ ሐይቅ ነው። አምስተኛ ሜንዴንሃል። ምናልባት ከዚህ በፊት ስለ ብዙ ዋሻዎች ሰምተው ሊያውቁ ይችላሉ። አሁን የማሳያችሁ ዋሻ ግን ትንሽ ለየት ያለ አይቀርም። ይህ በጣም ውብና አስደናቂ ተፈጥሮ የድንጋይ ዋሻ ሳይሆን ተፈጥሯዊ የበረዶ ዋሻ ነው። ይህ በአሜሪካን አላስካ ደቡብ ምስራቅ አካባቢ የሚገኘው 21.9 ኪሎ ሜትር የሚሸፍን አስገራሚ የበረዶ ዋሻ ውስጡ በሰማያዊ በረዶ በመሞላቱ ለቦታው የተለየ ውበት ሰጥቶታል። የሚያስገርመው ግን ይህ በረዶ ከዓመት ዓመት ተመሳሳይ ይዞታ ይዞ የዓለማችን ቁጥሩ አንድ ከሚባሉ መስህቦች ውስጥ አንዱ መሆኑ። ይህ ስፍራ ለመጎብኘት እጅግ አስፈሪ ቢሆንም ግን ቱሪስቶችን ድንቅ ቦታ ለመጎብኘት አልቦዘኑም። አራተኛ ግራንድ ፕሪዝማቲክ። ይህ የምድር አይን በመባል የሚታወቀው አሜሪካ ውስጥ የሚገኝ አስደናቂ ተፈጥሮ የምናይበት ሞቃታማው ፍልውሃ ሐይቅ ሲሆን ይህ ቦታ በጣም ውብና ማራኪ ከመሆኑ የተነሳ ቀስተ ደመና መሬት ላይ ተዘርግቶ ነው የሚመስለው።
የታላቁ ፕሪዝማቲክ ስፕሪንግ ማራኪ ቀለሞችና በማድን የበለጸገ ውሃ በሃይቅ ውስጥ የሚገኙት ባለ ቀለም ባክቴሪያዎችና የሙቀት መጠኑ ማራኪ ገጽታን አላብሶታል። እነዚህ ውብ ቀለማት በባህሩ ሊፈጠሩ የቻሉት በፀሐይ ወቅት ውሃው በጣም ሞቃታማ በመሆኑ ባክቴሪያዎች እዚህ ቦታ ላይ ለመኖር አይችሉም። በዚህ ምክንያት ወደ ባህሩ ዳርቻ ቀስ በቀስ ለመውጣት ይገደዳሉ። በዚህም ጊዜ ውሃው ከያዘው ማዕድን ጋር ተደምረው እነዚህን ቀለማት ይፈጠራሉ። ሶስተኛ፣ ዳሎል ኢትዮጵያ። ይህ ምድር ላይ ሳይሆን ሌላ ፕላኔት የሚመስለውና በቀለማት የተሞላው እኛ ሀገር ኢትዮጵያ አፋር ክልል ውስጥ የሚገኘው ሞቃታማውና ማራኪው ዳሎል ነው። ይህ በጨውና በሌሎች ማዕድናት የተሞላው ዳሎል የምድር ከፍተኛው የሙቀት መጠን የሚከሰትበት ቦታ ነው። ይህ በጣም ምርጥ ገጽታን የተላበሰው ምድራዊ ማስክ በሙቀት ምክንያት ብዙም የቱሪስት መዳረሻ ቦታ ባይሆንም ከፍተኛ የጨው ምርት በመያዝ ሌላኛ የገቢ ምንጭ ነው። እዚህ ቦታ ላይ ከመሬት እየተፍለቀለቁ የሚወጡት ፍላሃዎችን በየቦታው ማየት የተለመደ ነው። ሁለተኛ፣ ሌኖይስ ማራናስ። ምናልባት ይህን ቦታ በቀላሉ ለማስረዳት ትንሽ ቢያዳግትም ይህንን ሰሜናዊ ብራዚል ውስጥ የሚገኝ ውብ እና ማራኪ ቦታ ልንገራችሁ። ቦታው በነጫጭ ዚግዛግ አሸዋዎች እና ተራርቀው የተቀመጡ የሚመስሉት ሰማያዊ የውሃ ክምችቶች ቦታውን ሌላ ፕላኔት አስመስለውታል። ይህም በጣም ማራኪ እና ድንቅ ተፈጥሮ ለማየት በየዓመቱ በብዙ ሺዎች የሚቆጠሩ ጎብኚዎች ወደዚህ ቦታ ይጎርፋሉ። ወደ አንደኛው ከመሄዳችን በፊት ግን ሰብስክራይብ እና ላይክ ማድረጋችሁ እርግጠኛ ሁኑ። አንደኛ፣ ግሎዋር መዋሻ። ይህንን ቦታ እኔም በጣም አስገርሞኛል። እንደዚህ አይነት አስገራሚ ቦታ ምናልባት ሌላ ፕላኔት ላይ ወይም ደግሞ ፊልም ላይ ካልሆነ በስተቀር ምድር ላይ ይኖራል ብሎ ማሰብ ከባድ። ይህ ኒውዚላንድ ውስጥ የሚገኘው አስደናቂ ዋሻ ነው። እነዚህ ዋሻ ውስጥ የምትመለከቷቸው መብራቶች ሰው ያስቀመጧቸው መብራቶች ወይም ለጌጥ የተቀመጡ ጌጣጌጦች ሳይሆኑ አብሪ ትሎች ናቸው። እነዚህ ትሎች የሚያንጸባርቁት ከሰውነታቸው ውስጥ በሚገኙት ኬሚካሎችና ኢንዛይሞች ሲሆን ብርሃንን የመፍጠር አቅም አላቸው። ይህ የፈጣሪን ጥበብ የምናይበት ድንቅ ተፈጥሮ ለጎብኚዎች ክፍት ሲሆን፣ ምናልባትም እንደዚህ አይነት ተፈጥሮ የምናይበት ቦታ እዚህ ዋሻ ውስጥ ብቻ ነው። ቪዲዮዬን እንደወደዳችሁት እርግጠኛ ነኝ። በቀጣይ ምን አይነት ቪዲዮ እንስራላችሁ? አስተያየታችሁ ኮሜንት ላይ አስቀምጡልኝ። በቀጣይ ቪዲዮ እስከምንገናኝ ላይክ እና ሰብስክራይብ በማድረግ ቤተሰብ ሁናችሁ